ያወቁ በደም አልተረኝ ያሸበረቁ ያገሬ ጀግኖች ይምጡ ይዝለቁ የንጉሥ አርሚ የላሊበላ የተቸራቸው የተመመና ጥበብ ሲያንዙ ከፊት ከኋላ ያኔ ተኝቷል ዓለም በሞላ ልምነ ድንግልም ሰለሞናዊው የምኒልክ ልጅ ያዘመናዊው ፋሲል ኢያሱ አጼ ወካባ የምንኮራበት ታሪክ መሽጠፋ የትየለሌ ነው ታሪካችን የማይደበዝዝ ነው አሻራችን የጀግና ትውልድ ያይዛሰደድ የጀግና ትውልድ ጀግና ትውልድ ጀግና ትውልድ ጀግና ትውልድ አትንኩኝ ነው እንጂ ከጋትለፉ ትንኩኝ ነው እንጂ ከጋትለፉ ጀግና ኢትዮጵያዊ ማን ይለዋል ክፉ አሸባሪው ቡድን በሰራዊታችን ላይ የፈጸመው ክደት ሳይንስ ኢትዮጵያን አፈርሳለው ማለቱ ኢትዮጵያውያንን በእጅጉ አስቆጥቷል። በታሪክም ኢትዮጵያውያን በሀገር ህልውና ለመጣጣላት በአንድነት በመቆም የህይወት መስዋዕትነት በመክፈል ሀገርን መጠበቅ ድሮም የነበረ አሁንም ያለና ወደፊትም የምኖር ባህላቸው ነው። አሁንም ወጣቱ ግንባር ድረስ በመዝመት ያልተገደበ ደጀንነታቸውን ያሳዩ ይገኛሉ። ሰሞኑንም ፍቅር ያሸንፋል የበጎ አድራጎት ማህበር ሀገራዊ ጥሪውን በመቀበል የሀገርን ህልውና ለማስከበርና በግንባር ለመሰለፍ ዝግጁ ለሆኑ አባላቱ የሽኝት መርሃ ግብር አካሂዷል። በዝግጅቱ ጥሪ የተደረገላቸው እንግዶችና የማህበሩ አባላት ተገኝተዋል። የሽኝት መርሃ ግብር ፕሮግራሙን እናስቃኛችኋለን። አብራችሁን ቆዩ። ኢትዮጵያ ልጅ ይበቃላል እንሰብሰባይ ሲሰበሰቡ እንበላቸው ባይ እንበላቸው ቢሰበሰቡ እንበላቸው ባይ ቢሰበሰቡ እንደገለባ መቻለባቸው አንድም ይረባ ባጭሩ ታጥቀው ከላሉ ዘራ ዛፍ ይቆረጣል ከሞኝ በራ ከጀመረማ ወሳኙ ምራብ ወሳኙ ምራብ ትነግ የሚባለው ሀይ የትግራይንም ህዝብ ስነ ልቦና የማይወክል የተወሰኑ የጥቂት ቡድኖች ስብስብ በትግራይ ህዝብ ስም የሚነግዱ ወንበዴዎች እንጂ የትግራይን ህዝብ የሚወክሉ ሰዎች አይደሉም። እና እስር ቤት በነበርን ጊዜ በጣም ብዙ ግፍ ይደረግ ነበረ። በተለያዩ ሚዲያዎች ብዙ ተናግረናል። ጊዜ በዚህ አልፈጅም። ጥፍር ይነቀል ነበር፣ ሰው ይገደል ነበረ። እስር ቤት ውስጥ፣ ጨለማ ቤት ውስጥ በጣም ብዙ ተሰቃይተናል። ብዙ ወንድሞቻችን ጥፍራቸውን ተነቅለዋል። ብዙ ወንድሞቻችን እስር ቤት ውስጥ ተኮላሽተዋል። ብዙ እህቶቻችን እስር ቤት ውስጥ ተደፍረው ወልደዋል። እንግዲህ ከታሰሩ በኋላ ታስረው 6 ወር 1 አመት ከቆዩ በኋላ እዛው እስር ቤት ውስጥ እያስገደሉ እየደፈሯቸው የወለዱ ከነ ልጆቻቸው የታሰሩ በጣም ብዙ ሰዎች አሉ። ሰላም እንዲወርድ በይቅርታና በፍቅር እንዲታለፍ ፍቅር ያሸንፋል ማህበር ሌሎች ማህበራትና የሀገር ሽማግሌዎች ለሰላም እንዲያደረጉት ጥረት ሁሉ የበኩሉን አስተዋጽኦ አድርጓል። እነዚህን ስብስቦች ይቅርታም ፍቅርም የሚገባቸው ሰዎች አይደሉም። ምክንያቱም የለውጥ መጥቶ ከእስር ቤት ከወጣን በኋላ መንግስትም
የኢትዮጵያ ህዝብም የሃይማኖት አባቶችም የሀገር ሽማግሌዎችም ይቅር እንባባል ብለው በርካታ ሙከራዎች አድርገዋል። እንደምታስታውሱት መቀሌ በሄዱ ጊዜ ትልቁን የዓለማችንን ጀግና ሻለቃ ኃይሌ ገብረስላሴ እንዴት አድርገው ሲፈትሹት እንደነበር አይታችኋል። እና እነዚህ ሰዎች እኛም እንደ ፍቅር ያሸንፋል ከወንድሜ ከማህበራችን ማህበሩ ሲመሰረችም ጋር ወይም ካለው ስለሺ ደቻሳ ወይም ስለሺ ቄሮ ጋር በመሆን ትግራይ ድረስ ሁለት ጊዜ ተመላልሰናል። እነዚህ ሰዎች በፍጹም ይቅርታም ፍቅርም የሚፈልጉ ሰዎች አይደሉም። ደብዳቤ አስገብተን ሄደን ግን የተመለስንበት አመላለስ ወይም እዛ ያስተናገዱን መስተንግዶ በጣም የሚያስጠላ ነው የነበረው። ፍቅር ያሸንፋል ማህበር ኢትዮጵያዊ አንድነትን የሚያጠናክሩ ስራዎች ላይ ትኩረት አድርጎ ሲሰራ የቆየ ሲሆን ይህንን ተግባሩን አጠናክሮ ይቀጥላል። እንደ ፍቅር ያሸንፋል ማህበር ህዝባችንን በደንብ እናስነሳለን። ከዚህ በኋላ ዛሬ በይፋ ይህንን ይኸው ተናግረናል። ህዝባችንን አስነስተን ህወሓትን የሚደግፉ በየትኛውም አይነት መልኩ የሚደግፉ ሰዎችን እየተከታተልን ከመንግስት ጋር በመሆን እናጋልጣለን። እንዲሁም በማህበራዊ ሚዲያ ቅድም የጠቀስኳቸው ወንድሞቻችን ብዙ እየሰሩ ነው። ሌሎቻችሁም ብዙ እየሰራችሁ ነው። በጣም ብዙ ስራዎች እየሰራችሁ ነው ያላችሁት። ያንን ስራ በሰፊው አጠናክረን እንቀጥላለን። ምክንያቱም አሁን ጦርነቱ እዛ ሜዳ ላይ ብቻ አይደለም። እዚህ ሆኖ ገንዘብ የሚሰጡ ሰዎች አሉ። እዚህ ሆኖ ገንዘብ የሚረዱ ሰዎች አሉ። እዚህ ሆኖ በሶሻል ሚዲያ የሚታገሉ ሰዎች አሉ። እነዚህን ሰዎች ለህግ እናቀርባቸዋለን፣ በህግ እናስቀጣቸዋለን፣ እንከታተላቸዋለን። እንዲሁም በማህበራዊ ሚዲያ ሁላችንም በትዊተር በፌስቡክ በምናምን በደንብ አድርገን ዘመቻውን ከዛሬ ጀምሮ ድሮ ከምንሰራው የበለጠ በደንብ እናከታተለዋለን፣ ትግላችን እናፋፍማለን። እኛ በህይወት እያለን ኢትዮጵያን በታምር አያፈርሷትም። ኢትዮጵያዊነት ያሸንፋል፣ ፍቅር ያሸንፋል። ጁንታው በከፈተብን ጦርነት ንጹሐን ዜጎቻችን ላይ ጉዳት ቢደርስም በሌላ በኩል ህዝባዊ አንድነታችን ይበልጥ እንዲጠናከር በማድረግም የራሱን ጥሩ ነገር ይዞ መጥቷል። ፍቅር ያሸንፋል ማኅበር እየሠራ ላለው በጎ ተግባርም ምስጋና ቀርቦለታል። እነዚህ ወገኖች ቅድም እሱ ራሱ ሲያብራራ እንደነበረው ወንጀል ሳይፈጽሙ ግፍ የተፈጸመባቸው የተኮላሹ፣ የተቀጠቀጡ፣ ስነ ልቦናቸው እንዲጎዳ የተደረጉ፣ ሽባ እንዲሆኑ የተደረጉ ወገኖች ናቸው። ፍቅር ያሸንፋል ብሎ ማኅበር መስርቶ ከበቀል አስተሳሰብ እና እርምጃ ከበቀል ተግባር ወጥቶ ፍቅርን ማስተማር ዓላማ አድርጎ የተነሱትና ይሄ በከፍተኛ ደረጃ ሊያስመሰግናቸው የሚገባ ነው ለማለት ፈልጌ ነው። ጦርነቱ ያን የሚመስል መጥፎ ነገር ጥሎ አልፏል። ይሄ ሲባል ደግሞ መጥፎውን ነገር ብቻ ጥሎ አልፏል የሚል ነገር የለኝም እኔ። ጦርነቱ መከሰቱ ሌላ ጥሩ ነገር ደግሞ ይዞ መጥቷል። ኢትዮጵያዊ አንድነት፣ ኢትዮጵያዊ ህብረት በአንድነት መነሳትን በከፍተኛ ደረጃ ታይቶ በማይታወቅ ደረጃ ይዞ መጥቷል ብዬ አምናለሁ። ቀደም ብሎ ኢትዮጵያዊነት አስተሳሰቡም ስነ ልቦናውም እንዲዳከም ተሰርቷል። በጣም በከፍተኛ ደረጃ ተሰርቷል። ሰው በየጎጡ እንዲያስብ ተደርጓል። ኢትዮጵያዊነትና ኢትዮጵያ ስትነካ ግን የኢትዮጵያ ህዝብ አንድ ይሆናል የሚል አስተሳሰብ ኦልሬዲ ወይ አይቀበልም ወይ ከንቀት ይነሳል የጁንታው ቡድን። ይሄን በከፍተኛ ደረጃ ይዞ መምጣቱን እንደ ጥሩ ነገር የምንወስደው ነገር መሆን አለበት ብዬ ነው የማስበው። ወጣቶች በግንባር ከሰራዊቱ ጎን መቆማቸው ትልቅ እድለኝነት ነው ያሉት ብርጋዴር ጀነራል ኩማ ሚደቅሳ፣ መላው ህዝባችን ለሰራዊቱ እያደረገ ያለው ድጋፍ ሰራዊቱን ለበለጠ የጀግንነት ተልዕኮ ያዘጋጃል። ሌላው እንግዲህ ዛሬ ይሸኛሉ የተባሉ ወጣቶች፣ እኔ ይሄ መልካም አጋጣሚ ካልኩት ጎን ለጎን ይሄ የተለየ እድልም ብዬ ነው የማስበው። እኔ አገር አፈርሳለሁ ብሎ የተነሳውን ኃይል፣ አገርን ለመበተን ቆርጦ የተነሳውን ኃይል ለመመከት፣ የኢትዮጵያን ህልውና ለማስቀጠል፣ ለመከላከል ከመከላከያ ሰራዊቱ ጎን መሰለፍ መወሰን ይሄ እድል ነው ብዬ ነው ማስ ሁሉም የሚያገኘው እድል አይደለም። ይሄ ሲባል
گنبار مسلف نیجی که دلوقار ایاجه من دنوش مگل لوم گنبار مزمت ماجل که هنر اگر این مکلاکل گنباری دو به متاکوس بیچان دالونه من رداتم مسلاگی نمیونم کسرای تو گون مهون بهولم منگد بهولم مس کسرای تو گون مهون یه اگر این مکلاکلو اگر این ماسکتالو اساس و اکال ادرگن موزرن آهن ایه ادغا که متاگزی جمرو ازبو که سرای تو گون نو میادرگون اگر سرای تو میاجگن سرای تو አንድ ሞት አይደለም ሁለት ሶስት ሞት መሞት ብቻል ለሀገሩ ህይወትን ሁለት ሶስት የመከፈል የሚቻል ቢሆን እንዲከፈልም ያደርገው ነው ኢትዮጵያን የፈጠሩ ተሳሰብ ማለት ነው ደም በመለገስ እናቶች ቀለብ በማዘጋጀት ወደ ግንባር በመዝመት ወጣቶች በተለይ እንዲዘምቱ በማድረግ ይሄ ለሰራዊቱ ከፍተኛ የሆነ ከመሳሪያው ከተክሱ ያልተናነሰ ጀግንነትን የሚፈጥር ስለሆነ ተጠናክሮ መቀጠል ያለበት ነገር ስለሆነ ግንባር ሂዶ ፍለፊት መፋለም ደግሞ የተለየ እድል ነው ወጣቶቹ ይሄን ለማድረግ ነው የወሰኑትና እድለኛነት ነው እንኳን ደስ አላችሁ ብዬ ነው ማስበው የማበሩ ዘማች ወጣቶች በድል እንዲመለሱ መልእክት ተላለፈ ሲሆን በቀጣይም በርካታ ስራዎች በጋራ ሊሰሩ እንደሚገባም ተጠቁሟል። ግንባር ዘምቶ ተመልሶ ድል ማድረግና መመለስ አለ። ድል አድርጎ መመለስ አለ። ተመሳይ መድረክ ተገኝቶ ድል አድርጎ የተመለሱት ወጣቶች ጋር እንደዚህ መድረክ የሚፈጠርበት ድልም ይኖራል በያስባለው። የሚሸኙ ወጣቶች በሰላም ዘምታችሁ ድል አድርጋችሁ ተመለሱላለው። ይሄን መድረክ ያዘጋጁ የፍቅር ያሸንፋል ማህበር ተመሳይ መድረኮችን ፈጥራችሁ ወጣቱን ህዝቡን ሞቢላይዝ የምታደርጉበት የህዝቡ ስነ ልቦና አሁን መረባበሽ አለ ይሄ መረበሽ አለ በጣላት በሚለቀው የሚዲያ ፕሮፓጋንዳ መረበሽ አለ ከዚህ መውጣት የሚቻልበትን ሁኔታ እየፈጠርን በጋራ መስራት የምንችልበት ሁኔታ መፍጠር አለብን በያስባለው ማህበሩ አሁን በጀመረው እንቅስቃሴ መቀጠል አለበት በያን አስባለው ራሱ ገርፎ ይጥሃል ይራፍ እኛ ታሰር ነው እኛ ተገረፍ ነው እኛ ተበደል ነው ለኢትዮጵያ ህዝብ ወቂ ነው ከዚህ በኋላ የሚታሰር የሚገረፍ ኢትዮጵያ አይኖር ብለን ፍቅር ያሸንፋል ነው መሰረት ነው ካሁን በኋላ ግን ኢትዮጵያን እናፈርሳለን ብለዋል ከአማራ ህዝብ ጋር ያላወራረ ነው ሂሳብ አለ ብለዋል ኦሮሞን እኛ ኦሮሞችን ወደው ነው እንደ ከኛ ጋር ሂሳብ የማያወራረዱት ስለሚወዱ ነው ጥፍራችን ይነቀሉ ስለዚህ ወደን ሳይሆን ተገደን ነው ወደዚህ ውስጥ መንገባው እየገባን ያለ ነው ፍቅር ይበልጣል ፍቅር ያሸንፋል ብለን የምንችለው ነው አድርገናል ስለዚህ ከዚህ በኋላ ፍቅር ለሚገባው የምንችለው ነው ፍቅር ሰጥተናል ፍቅር ለሚያገባው በሚችለው ቋንቋ እናናገራለን ኢትዮጵያ ታሸንፋለች ፍቅር ያሸንፋል መከላከያው ሰልፍ ህዝቡ የሚያሳየው ስሜት የአማራ ልዩ ኃይል ሚሊሻ የተለያዩ ክልሎች ሲመጡ ህዝቡ የሚያሳየው ስሜትና ከምንም በላይ የገረመኝ ነገር በአጋጣሚ የሶማሌ ልዩ ኃይል እዛ ቦታ ላይ ደርሶ ነበርና የሶማሌ ልዩ ኃይሎች ሲመጡ የአማራ ልዩ ኃይሎች በምንም ታምር እናንተ እዚህ ድረስ መምጣታችሁ ትልቅ ነገር ነው ከዚህ በኋላ ፊት ለፊት ቀድመን መስዋዕት ያለብን እኛ ነን እዚህ ጋር መምጣታችሁ ከመስዋዕትነት በላይ ነው ሲሉ ከዛ ድረስ እኮ የመጣ ነው እዚህ ጋር ፎቶግራፍ ተነስተን ለመሄድ አይደለም ስለዚህ ከእናንተ ቀድመን ከፊት ለፊት መሞት አለብንና የት ጋር ነው ያሉት ይያሉ ስሜት ሲያሳዩና ሲገባበዙ ስመለከት የተሰማኝ ስሜት በጣም የሚገርም ነበር እያንዳንዱ ሰው ምክሙን ይዞ እያንዳንዱ ሰው በጎላ ይሄ በገፈጅ ምናም ይባል ነገር አለ ትልልቅ ነገሮች በሱ ይዞ የሚመጣበትና ከዳር ዳር ኢትዮጵያን አንዶ ነው የተነሳሱበት ስሜት ስለነበረ እኔ ስሜቱን ቃላት አንዳንድ ጊዜ አይገልጹትም ይባላል ግን ቃል በቃል ነው ሰማይና ምድር የጸናውና በቃ አጠቃላይ ባጭሩ ሳላርዝምባችሁ ኢትዮጵያዊ ስሜት ነው ያባቶቻችን የቀደምቶቻችን ስሜት ነው ከትውልድ ወደ ትውልድ ሲወርድ ሲወራረድ ሲያልፍ ሲተላለፍ የመጣ የጀግንነት ክብር ነውና ያየሁት ባጭሩ ያንን እንደሚታወቀውም ጥቅምት 24 በአገር መከላከያ ያን ክደት የአገር ክደት ከፈጸመው በኋላ ሸባሪ ቡድን
በርካታ ወጣቶች ገብቷል። አብሮ ከመከላከያ ጎን ሆኖ በህይወት መስዋዕትነት የከፈሉ መከላከያውን አቅያጨን በማሳየት የአሸባሪ ቡድን የተደበቀበትን ጉድጓድን በመጠቆም በርካታ ተጋድሎ የሰሩ በርካታ የትግራይ ወጣቶች አሉ። ከነዛ መካከል እኔም ገብቼ ነበር። እንደሚታወቀው በሰሜን ትግራይ ሽሬ እንዳስላሴ በሚባል በረሃ ላይ እስከ ተከዜ ድድቤት ድረስ በዚህ ዛና የሚባለው ወደ ውስጥ ገብቶ እነሱ በተደበቁበት አብሬ ከመከላከያ ጋር ዘምቻለሁኝ። አሁንም ለመድገም ነው የምዘምተው እና ይሄን የምንዘምተው እንደሚታወቀው እነሱ እንደሚሉት ህዝባዊ አድርገነዋል። የትግራይ ህዝብ ነው እየተዋጋ ያለውና የትግራይ ህዝብ ለማጥቃት ይሁን የምንሄደው አገር ለማዳንና የትግራይ ህዝብ ነጻ ለማውጣት ነው የምንዘምተው። የአሸባሪ ቡድን እዛ ተደብቆ የትግራይ ህፃኖችን ሳይቀር ለትምህርት ሲገባቸው የጥይት ራት እያረጋቸው ነው ያለና ይህን ቶሎ እንዲወገድ አብረን ከመከላከያ ጎን ከኢትዮጵያውያን ጎን በመሆን አገራችንን ነጻ እናወጣለን። ለዚህም ነው የምንዘምተው እኛ። ኤልባ ወርክ ፍላ ሀገር ዲዱ ላሎ የሚባል በፈረስ ተጉዥ ስንቱን ተማሪ አፍርቼ ይህንን ያፈራሁትን አገር እንዲገነባ ያደረኩትን መልሼ ስከፋፍሎ የጤነኝነት አይሆንም። ስለዚህ አባቶቻችን የገነቧት እኔን በአቅሜ የገነቧትን አገር ማንም እኔ 99 ጊዜ ፈርሳለሁ እንጂ ማንም አያፈርሳት። ሀገር እንደ ሀገር ለዋላዊነቷ ተጠብቆ እንድትቀጥል ሁሉም ዜጋ የሚጠበቅበትን ሀገራዊ ኃላፊነት በሚገባ መወጣት ያስፈልጋል። የሀገርን ህልውና ለማስከበር ወደ ግንባር ለሚሸኙ ዘማቾች በፍቅር ያሸንፋል በጎ አድራጎት ማህበር በተዘጋጀው መድረክ የተላለፉ መልእክቶችን የቃኘንበትን ፕሮግራም በዚሁ አበቃን። ሰላም።